ከጎላ ብርሃን ይባላል። ኮምፒውተር ማሽኖች እና ሜንቴናንስ ስራዎችን ይሰራል። ኮፒ ፕሪንት ስካን ያደርጋል። ሰን 31 10 ይባላል። ዋጋው 39ሺ። ፐርሚኒት 35 ያደርጋል በደቂቃ። ቆንጆ ቃና ጥራት ያለው ቃና። ሰላም ጤና ይስጥልኝ ተወደዳችሁ የገበያ ሚዲያ ቤተሰቦች እንዴት ናችሁ? ዛሬ በዶጎል አብርሃም የኮምፒውተር እና የቢሮ እቃዎች አስመጪ ጥገና ድርጅት ላይ እንገኛለን። ዛሬ ለናስጎበኛችሁ የወደድነው የኮፒ ማሽን፣ የፕሪንተር ማሽኖችና መሰል የህትመት ማሽነሪዎችን ቤቱ ያለውን አብረን የምናይ ይሆናል። ይሄንንም ደግሞ ከሴልስ ባለሙያዋ ጋር በሚኖረን ቆይታ ሙሉ መረጃ እናገኛለን። ዋጋውን፣ ጥራቱን እናም ደግሞ እንዴት ተደራሽ ማድረግ እንደሚቻል የምንወያይ ይሆናል። ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉን። ብዙ የምታተርፉበት ታማኝ የመረጃ ምንጭ ነው። መልካም ቆይታ። ክቡራን ተመልካቾቻችን እንግዲህ እዚህ ጋር የምታያቸው የፕሪንተር ማሽኖች እንደዚህ በሸልፍ ላይም እዚህ ጋር የተቀመጡ አሉ። እነዚህ ደግሞ ምን አይነት ማሽን እንደሆኑ እንግዲህ ከሴልስ ዋጋ በመጠየቅ የምናብራራ ይሆናል። ሰላም እህታችን። ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። እስኪ ድርጅታችሁን ከማስተዋወቅ እንጀምር። ይሄ ድርጅት ማን ይባላል? ደጎል አብርሃም ይባላል። ደጎል አብርሃም ምንድን ነው የሚያደርገው? ኮምፒውተር ማሽኖች እና ሜንቴናንስ ስራዎችን ይሰራል። በጣም ጥሩ። እሺ፣ እዚህ ቤት ውስጥ የኮምፒውተር ምን አይነት እቃዎች አሉ? ፕሪንተር አሉ፣ ኮፒ ማሽኖች አሉ፣ ቀለሞች አሉ። ኦኬ። እና የኮፒ ማሽኖች ኦር የፕሪንተር ሜንቴናንስ እቃዎች አሉ። በጣም ጥሩ። እሺ፣ እዚህ ጋር የምናያቸው የፕሪንተር እቃዎች አሉ። ይሄ ፕሪንተር ምን አይነት ፕሪንተር ነው? HP 1212 ይባላል። ኮፒ ፕሪንት ስካን ያደርጋል። ኮፒ ፕሪንት ስካን፣ ሶስቱንም በአንዴ። እሺ፣ የምን ምርት ነው? የኤችፒ ይባላል አይደል? ኦኬ፣ በጣም ጥሩ። ሰው ይሄ አሁን አዲስ ነው ወይስ ዱባይ ዩዝድ ናቸው? እኛ ጋር ብዙ የዱባይ ዩዝድ። የዱባይ ዩዝድ እንዴት ነው ዋጋው? ስንት ነው? 15000። ስለዚህ ይሄ ዱባይ ዩዝድ ጥሩ አቋም ላይ አለ። ማንኛውም ቢሮ ላይ ወይ ደግሞ ስቴሽነሪ ላይ ልንጠቀመው እንችላለን ማለት ነው? ቢሮ ላይ ሪኮመንድ ይደረጋል። ቢሮ ላይ ኦኬ። ስለዚህ እዚህ ጋር ያለው ፕሪንተር እና እዚህ ጋር ያለው ፕሪንተር ልዩነት አላቸው? ስማቸው ልዩነት አለው። ኤችፒ ያኛው 127 ይባላል። ይሄ ኤችፒ 1212 ነው እንዳልኩ። ኦኬ፣ ምንድነው ልዩነታቸው? በስም በስም። በዋጋስ ይሄ ስንት ነው? ያኛው 19500። 19500። እሺ፣ ሌላስ ምን አይነት አላችሁ? ኤችፒ ፕሮ 400 ሚል አለ እሱ ጋር። ኤችፒ ፕሮ 400 ፕሪንተር ብቻ ነው የሚያደርገው? ፕሪንተር ብቻ። ፕሪንተር ብቻ ነው እሱ። ዱባይ ዩዝድ ነው። ዋጋው 9000 ብር። ኦኬ፣ ይሄም ዱባይ ዩዝድ ነው። 9000 ብር። ሰን 31 10 ይባላል። አዲስ ማቴ በኒው። ኦኬ፣ ኢፕሰን ስንት ነው ይሄ? ዋጋው 18500 ነው። 18500 ምን አይነት ስራዎችን ይሰራልናል? ኮፒ ፕሪንት ስካን ያደርጋል። ኮፒ ፕሪንት፣ የከለር ፕሪንት አለ። ኦኬ፣ ህትመት ላይ ልንጠቀመው እንችላለን? አዎ፣ ይቻላል። ይቻላል። ኦኬ፣ ስለዚህ ይሄ ማሽን በሌላ አይነት ይኖራሉ? ኢፕሰን 3110 ነው ያለን ሪማርኩ አሁን ላይ። ሌላ ጊዜ የሚመጣበት እድል አለ፣ ሌላ ማርኮች። ስለዚህ ከዚህ በተለየ ሌላ አይነት ፕሪንተር ብንፈልግ ወይ ደግሞ ተመልካቾቻችን ቢፈልጉ እንዴት ነው ሊያገኙ የሚችሉት? መታው ባናግሩን እኛ ልንፈልግላቸውና ልናመጣላቸው የምንችልበት እድል አለ። በጣም ጥሩ። ስለዚህ በአካል መምጣት ወይ ደግሞ መደወል ይችላሉ። በጣም አሪፍ። ስለዚህ ይሄ ኢፕሰን L311 እና ሁለቱም አንድ አይነት ናቸው። አሁን ላይ ያለን ሪማርክ ኢፕሰን 3110 ነው። እሺ፣ እነዚህ ፕሪንተሮች ደግሞ ሪኮመንድ የሚደረጉት ለቢሮ አገልግሎት ነው ብለሽናል። እነዚህ ግን ለቢዝነስ መሆን ይችላሉ አይደል? ከለርስም ይቻላል። ከለር ፕሪንት ስለሆነ ይቻላል። በጣም ጥሩ። እሺ፣ አክሰሰሪ ብንቸገር እነዚህን እቃዎች አክሰሰሪ ማግኘት ይቻላል? ይቻላል። ሁሉም አክሰሰሪዎች እዚህ ውስጥ እዚህ የሚገኙ ናቸው። እኛ ጋር የሚገኛሉ አክሰሰሪያቸው፣ ሌላም ቦታ መገኘት ይችላል። አሁን ለምሳሌ ኢፕሰን 3110 ቀለሙ ቋቷን ይዞ በመምጣት መሙላት ይቻላል። ማስሞላት፣ ኢንክ ሪፊል ማድረግ እንችላለን። ሌሎቹንም እንደዚህ ካርትሬጃቸው ቀለማቸው ሲያልቅ እዚህ መጥቶ ማስሞላትም ይቻላል። በተረፈ ደግሞ እንትን ማለትም ይችላል።
እዚህ ጋርም ደግሞ ትንሽ የፕሪንተር HP Laser J1005 ምን አይነት ፕሪንተር ነው? ኖርማል ፕሪንተር ብላክ ፕሪንተር ነው። አሁን ላይ ዋጋው 8500 ነው። 8500 እነዚህ ፕሪንተሮች እና እነዚህ ልዩነታቸው ምንድነው? ፕሪንት የሚያደርገውና አቅማቸው ልዩነት ይኖራል። ኦኬ። ሌላ ልዩነት የለውም። ያደረገው አቅምና ያደረገው አቅም ከዚህፊት ስለሆነ። ስለዚህ የተወደዳችሁ ተመልካቾቻችን ስለ ፕሪንተር እዚህ ቤት ውስጥ የምናገኛቸው ፕሪንተሮች እነዚህ ናቸው። እነዚህ ተገልጸውልናል። ከዚህ በመከተል እዚህ ጋር የተቀመጡ ኮፒ ማሽኖችን ነው የምንጠይቀው። ይሄ ምን ማሽን ነው? ይሄ ኮፒ ማሽኖች ናቸው። ያኛው ከላይ ያለው ካነን 2204 ይባላል። ለሜንቴናንስ የመጣ ነው። ከስር ያለው ደግሞ 2318 ይባላል። ኮፒ እና ፕሪንት ያደርጋል። እሺ። ዋጋው 39000 39000 እነዚህ እሺ፣ እዚህ ጋር የምናያቸው ማሽኖች ምን አይነት ማሽን ናቸው? 2525 ካነን ይባላል። ፕሪንት ኮፒ ስካን ያደርጋሉ። ዋጋው 75000 ብር ነው። ኦኬ። ፕሪንት ኮፒ ስካን ፕሪንት ስካን አለው፣ ሴንድም አለው። እቃው ሜንቴናንሱም ቶሎ የሚገኙ እቃዎች ናቸው። ንጹህ እቃ ነው። ያደረገው 156000 አድርጓል። ማለቴ ፕሪንት ዱባይ ውስጥ ስለሆነ አድርጎ ነው የሚመጣው። ኦኬ። ስለዚህ 156000 አድርጓል። ሂስትሪው ላይ ማለት ነው። አዎ። ካውንተሩ 156000 ማለት ነው። ኦኬ። ስንት ነው ማለት ነው ዋጋው? 75000 ኦኬ። ስታንዱ ለብቻ ነው ወይስ ከነ ስታንዱ? እስከነ ስታንዱ። በጣም ጥሩ። እሺ፣ እዚህ ጋርስ ምን አይነት ማሽን ነው? 2535 ይባላል። ካነ እሱ በፐርሚኒት ይለያል። በፐርሚኒት 35 ያደርጋል በደቂቃ። ኦኬ። ልዩነቱ እሱ ነው። ይሄ በደቂቃ 35 ያደርጋል፣ እሱ 25 ያደርጋል። 25 ያደርጋል። ያስ ያኛው ስንት ያደርጋል? 18 ምናምን ያደርጋል። 18 ምናምን። ስለዚህ ይሄ ኮፒ ማሽንን ከኮፒ ማሽን ልንለይ የምንችልበት አንዱ ኳሊቲ ፐርሚኒት የሚያደርግበት በደቂቃ ስንት ያደርጋል የሚለውን መለየት ይችላል። እና ደግሞ ሜንቴናንሱ ኮስቱ ስንት እንደሆነ የሚለውን የሚለየንበት ነው እሱ። በጣም ጥሩ። እሺ፣ ስለዚህ ስለ ሜንቴናንስ ኮስት ብናወራ የትኛው ነው ብዙ ኮስት የሚጠይቀን? 2535 ትንሽ ኮስት ይጠይቃል። ለምን? ቆንጆ እቃና ጥራት ያለው እቃ ነው እና የሚጠቀማቸው ፊዘር ፊልሞች ምናምኖች ጥራት ያሉት ነው። ጠንካራ ጠንካራ ብረቶች ምናምን ነው የሚጠቀመው። አሁን ለምሳሌ ፊዘር ፊልም ተብሎ አለ እዚህ ጋር አገለ ፊዘር ፊልሙ ብረት ነው እና እሱ ነው የሚለኝ። እሺ፣ በጣም ጥሩ። እሺ፣ እዚህ ጋር ያለውን በዚህ ሁኔታ ካለፍን ይሄስ ምን አይነት ማሽን ነው? 2530 ነው የሚባለው። እሺ። በፐርሚት 30 ነው የሚያደርገው ማለት ነው። ሌላ ልዩነት የለውም። እና እንትኑ ቦክሱ ከአራት ይታይቃል። አራት እንትን ይቀበላል። እዛ ጋር 25 ደግሞ ሁለት ነው የታቀም እንትን ያለ ኤፎርም ማለት ነው። ኤፍስሪም ይቀበላል። እሱ ልዩነት እናለ። ስለዚህ ይሄኛው አሁን ኤፎር ነው የሚቀበለው። ኤፎርም ኤስሪም ይቀበላል። አጀስት ማድረግ ነው ማስተካከል ነው የሚጠበቅብን። ግን ቦክሶቹ ያለው ሁለት ነው የሚሳበው ማለት ነው። ያኛው ደግሞ አራት አለ። የሱ እና የዚህኛው ዋጋ 85000 ነው። ይሄኛውና የዚህ ያ ማለት በማርክ ስናወራ 2530 እና 2535 አንድ ነው ዋጋቸው። አንድ ነው ዋጋቸው። እንዴት አንድ ሊሆን ቻለ? ጥራት ያለው ቁርጥ ስለሆኑ ምልሽ እኩል መሆኑ ግራንጋ ሌማቸው ልዩነት ይመጣል እንጂ ቃነታቸው ተመሳሳይነት አለው። አንዳንዴ ተመሳሳይ ቃ ሆኖ በእኔም ብቻ ልንለየው አልችልም። ስለዚህ በዛ ነው። ኦኬ፣ በጣም አሪፍ። እሺ፣ ማለት አሁን ኮፒ ማሽኖችን እየገለጽን መጣ የመገልበጥ አይነት ስታፍ አለ። ሁለቱም አላቸው? ሁሉም አላቸው። ሶስቱም እዚህ ጋር ያሉት አላቸው። ያኛዎቹ 2318 የለውም። ክቡራን ተመልካቾቻችን፣ እዚህ ቤት ውስጥ ያሉት ማሽኖች ኮፒ ማሽኖች እነዚህ ናቸው። እናም ከዚህ በበለጠ እዚህ ቤት ውስጥ አሁን በዲስፕሌይ ኤሪያ ላይ ያሉትን ነው እያወራን ያለ ነው እና ስቶር ላይ የተለያየ ኮፒ ማሽን እንዳላቸው መረጃው አለን። እናንተ ደግሞ የምትፈልጉ ከሆነ ደውላችሁ ኮንታክት አድርጋችሁ የምትፈልጉትን አይነት ማዘዝ ትችላላችሁ። እንግዲህ ኮፒ ማሽንን ስናነሳ ያነሳ ነው የቢዝነስ አይዲያ። ምናልባት ስቴሽነሪ የህትመት ስራ ላይ መሰማራት የምትፈልጉ ካላችሁ እዚህ ጋር መታችሁ የህትመት ማሽነሪ ፕሪንተር አለን፣ ኮፒ ማሽን አለን፣ ስካን አለ። እነዚህ ነገራትን ምንፈልግ ከሆነ መተን ከነሱ ጋር መወያየት እንችላለን ማለት ነው። አንደኛ ስላይትሊ ዩዝድ ማቅረባቸው የኮስት ኢፌክቲቭነስ ወይ ደግሞ ዋጋን እንድናመጣጥን ይረዳናል። ሁለተኛ እቃችን ቢበላሽ ራሱ ሽጠው ዝም የማይሉና
መልሰው የሚጠግኑልን ስለሆኑ ሌላ አድቫንቴጅ ይሆናል ማለት ነው። ስለዚህ የተወደዳችሁ ተመልካቾቻችን እዚህ ቤት ያለውን ነገር በዚህ ሁኔታ እናጠቃልላለን። ለበለጠ እሷ ባለሙያዋ መሰጠን ማብራሪያ ካለ እስኪ ለማጠቃለል ያህል የመጨረሻ እዚህ ቤት ውስጥ ስላሉ እቃዎች ምን ትያለሽ? ጥራትም ያላቸውና ንጹቆች ነው እናመጣው። ስለዚህ መታችሁ ብዙ ደረሰኝ ያላቸው ነገሮች ናቸው ያንዳንዱ ሽያጮች ያላቸው። ጋራንቲ ሰጣላችሁ? ጋራንቲ ሰጣል። ለምን ያል ጊዜ? ለጊዜ ለ3 ወር ለ3 ወር። እሺ አድሬሳችሁን ነገሩና እንጨርስ። አድሬሳችን ሜክሲኮ ኬኬ ህንጻ ላይ 2ኛ ፎቅ 225፣ ስልክ ቁጥር 0911 6097 41። እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ ስለ ኮፒ ማሽን፣ ስለ እስካን፣ ስለ ፕሪንተር የነበረን ቆይታ ይህን ይመስላል። የተለያዩ አክሰሰሪዎችም ይኖራሉ፣ አብሮ ተያይዘ ያሉ ናቸው። ቶነር አለ፣ ቀለሞችን እዚህ ቤት ውስጥ እናገኛለን ማለት ነው። ስለነበረን ቆይታ እናመሰግናለን። ለበለጠ መረጃ ኮንታክት አድርጓቸው። ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉን። እናመሰግናለን።